ሰላም ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? በተለያየ ቦታና ሁኔታ ሆናችሁ በዚህ ሐሳብ እና ሂሳብ በተሰኘው የዩቲዩብ ቻናል እየተላለፉ ያሉ ቪዲዮዎችን በመከታተል ላይ የምትገኙ ቤተሰቦች በሙሉ በያላችሁበት መልካሙን ሁሉ ነው የምመኝላችሁ። እኔ አህመድ መልኬ ነኝ። ይህ ሐሳብ እና ሂሳብ የተሰኘው የዩቲዩብ ቻናል ነው። እንደዚህ ሰርች ባሮ ላይ ገብታችሁ በእንግሊዘኛ ሐሳብ እና ሂሳብ ወይ ደግሞ በአማርኛ ሐሳብ እና ሂሳብ ብላችሁ ሰርች ብታደርጉ ከ150 በላይ የቱቶሪያል ቪዲዮዎች እና ሌሎች አስፈላጊ ጠቃሚ እና ወቅታዊ መረጃዎችን የምታገኙበት ነው የሚሆነው። እንግዲህ እንደሚታወቀው በቢዝነስ እና ፋይናንስ ሴክተር አካውንቲንግ ላይ የሰለጠናችሁ ላላችሁ ሰልጣኞች ጠቃሚ አስፈላጊ የሆኑ እውቀት ክሎትን መጨመር የሚችሉ የቱቶሪያል ቪዲዮዎች ነው እየተሰሩ ያሉት። አካውንቲንግ ትምህርት ላይ ሰለጠናችሁ ላላችሁ ሰልጣኞች እና የሙያ ብቃት ምዘና ደግሞ ለምትመዘኑ ከደረጃ 1 እስከ ደረጃ 4 ድረስ በዚህ ክለሪካል ወርክ ሌቨል 1 በዚህ አካውንት ወርክ ሌቨል 2 አካውንት ሰር በጀት ሰፖርት ሌቨል 3 እና አካውንት ሰር በጀት ሰርቪስ ሌቨል 4 መጽሐፍቶች ተዘጋጅተው ገበያ ላይ አሉ። እነዚህ መጽሐፍቶች በአዲስ አበባ አክቲቪቲ ኤጀንሲ የኳሊቲ አሹራንስ ሜን ኬዝ ቲም ተገምግመው የእውቅና ደብዳቤ ተጻፈላቸውና በመላ ሀገሪቱ እነዚህን ስልጠናዎች እየሰጡ ላሉ ዩኒቨርሲቲዎች እየተሸጡ ያሉ ላይብራሪዎችም ሪፈር እየተደረጉ ያሉ መጽሐፍቶች ናቸው። መጽሐፍቶቹን ለማግኘት እንግዲህ ከታች ያለውን ስልክ ቁጥር ተጠቅማችሁ ብትደውሉ የዩኒቨርሲቲ ባለቤቶች፣ የኮሌጅ ባለቤቶች እና በግለሰብ ደረጃ ለመጠቀም ለምትፈልጉ በጅምላ መሸጥም ለምትፈልጉ እንደዚሁ ያላችሁበት ድረስ ላቀርብ የምችልበትን ሁኔታ ተመቻችቷል። ለዛሬ እንግዲህ ያዘጋጀውላችሁ አካውንት ሰንድ በጀት ሰርቪስ ሌቨል 4 ላይ እጅግ በጣም ወሳኝ የሆነ ጥያቄ እና ሁላችሁም ልታቁት የሚገባ የሆነ በቀላሉ እንዴት መስራት እንደምትችሉ ይሄንን ፕሮጀክት ነው ማሳያችሁ። አካውንት ሰንድ በጀት ሰርቪስ ሌቨል 4 prepare operational budget ነው ጥያቄው። ኖርማሊ prepare operational budget እንግዲህ በርካታ ጥያቄዎች በተለያየ መልኩ ይመጣሉ። ይሄንን ጥያቄ ውድ ቤተሰቦች ከላካችሁልኝ መካከል ፒክ አድርጌ ነው የሰራሁት። ኦፍ ኮርስ ቀደም ብዬም በሌላ መንገድ ሰርቼው ነበር። መጽሐፍቶቹ ላይ ሌቨል 4 ላይ አብሶ አካውንት ሰን በጀት ሰርቪስ ሌቨል 4 መጽሐፌ ላይ ዲቴል መሰረት ጥያቄዎች አሉ። ሶ እሱን ገስታችሁ ብታነቡ የበለጠ በደንብ አንደርስታንድ ማድረግ ለምትችሉ ነው የሚሆነው። ለምን ተጨማሪ ኖቶች እዛ ላይ አሉ፣ ተጨማሪ ኤግዛምፕልስ አለው፣ ተጨማሪ ኤክሰርሳይዝ አለው። ለዛሬ እንግሊሽ ፕሪፔር ኦፕሬሽናል በጀት ዋሊያ ስቲል ፋክተሪ ፕሮዲዩስስ ቱ ፕሮዳክትስ ኤ ኤንድ ቢ ይላል። ሁለት ምርቶችን የሚያመርት የንግድ ድርጅት ነው። እዚህ በጀት ዲፓርትመንት ኦፍ ዘ ፋክተሪ ሃዝ ፎሎዊንግ ኢንፎርሜሽን አዝ ዘ ቢግኒንግ ኦፍ ዘ ከረንት ኢየር። በዚህ የበጀት ዓመት መጀመሪያ ላይ የንግድ ድርጅቱ እነዚህ ከታች የምታያቸውን ኢንፎርሜሽን መረጃዎች አለው። ምንድናቸው እነሱ? ዲዛይርድ ኢንቨንተሪ ፎር ኢች መንዝ ኢን ዩኒትስ በእያንዳንዱ መንዝ የሚያስፈልገው የኢንቨንተሪ መጠን፣ ፕሮዳክት ኤ 20000 ዩኒት እንዲኖር ያስፈልጋል፣ ፕሮዳክት ቢ ደግሞ 10000 ዩኒትስ እንዲኖር ያስፈልጋል። ኤስቲሜትድ ቢግኒንግ ኢንቨንተሪ ፎር ኢች መንዝ በእያንዳንዱ ወር ላይ ቢግኒንግ እንዲኖረን የምንፈልገው ደግሞ 21000 ከኤ እና 9000 ከቢ ነው። ሴሊንግ ፕራይስ ፐር ዩኒት እያንዳንዱን ፕሮዳክት በአንዷ ዩኒት የምንሸጥበት 50 ብር፣ ፕሮዳክት ኤን 70 ብር ደግሞ ፕሮዳክት ቢ ነው ይላል። እስ ጊቨን ሁለተኛው ጊቨን ኤስቲሜትድ ሴልስ ኢን ዩኒትስ ፎር ዚ ከረንት ኳርተር በመጀመሪያው ሩብ ዓመት ጃንዋሪ፣ ፌብራሪ እና ማርች ላይ በሁለት ኤሪያዎች ነው ሽያጩ የሚከናወነው። ኤሪያ ዋን እና ኤሪያ ቱ ተብሎ ኤሪያ ዋን ኤ እና ቢ ኦቪየስሊ ሁለት ፕሮዳክቶች ስላሉ ማለት ነው 6500 ዩኒት እንሸጣለን ተብሎ ኤስቲሜት ተደርጓል። 6900 ዩኒት ፌብራሪ ላይ እና 6600 ዩኒት ደግሞ ማርች ላይ እንደሚሸጡ ኖርማሊ ኤስቲሜት አድርገዋል፣ ፕላን አድርገዋል፣ ወይ ደግሞ በቅድ መልኩ አስቀምጠዋል። ቢንም እንደምታዩት በመጀመሪያዎቹ ሩብ ዓመታት ውስጥ ባሉት ሶስት ወራቶች እንደዚህ እንደሚሸጥ ተቀምጠዋል። ሁለተኛው ኤሪያ ላይ ሁለተኛው የገበያ ቦታ ላይ እንደማለት ነው። ኤ በዚህ መልኩ ይሄን ያክል ኤስቲሜት ተደርጓል። ቢ ደግሞ እንደምታዩት በዚህ መልኩ ኤስቲሜት ተደርጎ ተቀምጠዋል ማለት ነው። Very good. For the production of A and B, Walia Steel Factory uses the following raw materials. ይሄ ነው ድርጅት A እና B የተባሉ ምርቶችን ለማምረት እንግዲህ ሶስት አይነት ምርቶችን ጥሬ እቃዎችን ይጠቀማል። ሳንድ፣ ስቲል እና ኬሚካል። ሳንድ 0.5 ዩኒት ኮስት ነው ያለው። ለፕሮዳክት A ለማምረት እንግዲህ 20 ኪሎ ግራም ፐር ዩኒት ይፈልጋል።
ፕሮዳክት ቢል ለማምረት ደግሞ 15 ኪሎ ግራም ፐር ዩኒት ይፈልጋል። ስቲል እንግዲህ ያንዱ ዋጋ 1 ብር ነው። 10 ኪሎ ግራም ፐር ዩኒት ይፈልጋል ኤል ለማምረት፣ 15 ኪሎ ግራም ፐር ዩኒት ይፈልጋል ቢል ለማምረት እና ኬሚካልስ ደግሞ 5 ብር ፐር ዩኒት ነው። 10 ሊትር ፐር ዩኒት ይፈልጋል ፕሮዳክት ኤል ለማምረት እና ደግሞ ፕሮዳክት ቢል ለማምረት 15 ሊትር ፐር ዩኒት ይፈልጋል። ያንዱ ሊትር ዋጋ 5 ብር ነው። ሰው በዚህ መልኩ እነዚህን ጥሬ እቃዎችን ተመምርቶ ነው ዳሚን ተጠቅሞ ነው ምርቱን የሚያመርተው ነው የሚለው። Very good. Required ምንድን ነው የተፈለገው ሲባል የመጀመሪያው prepare sales budget for the current quarter በሶስቱም ወራት ላይ ሴልስ በጀቱን ካልኩሌት አድርጉ ነው። ሁለተኛ ጥያቄ prepare production budget for the current quarter በመጀመሪያው ሩብ ዓመት የproduction budget ካልኩሌት አድርጉ ነው። ሶስተኛ prepare raw material purchase budget for the current quarter መገዛት ያለበትን የጥሬ እቃ መጠን አጠቃላይ ከሚመረተው ምርት ተነስታችሁ ካልኩሌት አድርጉ ነው የሚለው ሶስተኛው። በጣም ጥሩ። እነዚህን በቀላልና ባጭር መንገድ እንዴት መስራት እንደምትፈልጉ ነው ማሳያችሁ። ይህ ሐሳብና ሐሳብ የተሰኘ የዩቲዩብ ቻናል ነው። ለየትኛውም ጥያቄዎቻችሁ መጻፎቹን ጨምሮ ለማግኘት በጅምላ መሸጥ ለምትፈልጉ ለኢንዲቪጁዋል ተጠቃሚዎች ለዩኒቨርሲቲ ባለቤቶች ከታች የምታዩትን ስልክ ቁጥር ከታች እንደዚህ የሚሄደውን ስልክ ቁጥር መጠቀም ትችላላችሁ። እኔ በያላችሁበት አቀርባለሁ። Let's go to the solution. ወደ መርሶቹ እንሂድ። የመጀመሪያው ጥያቄ ሴልስ በጀት ስሩ ነው የተባለው። obviously sales ማለት unit price times sales volume ነው። በቀላሉ area 1 ብላችሁ ታስቀምጣላችሁ። so ለproduct a ምን ያክል sales ማሚን ምን ያክል sales budget ነው ሚኖረን የሚለውን unit price times sales volume ታደርጋላችሁ። 325000 ይመጣል ማለት ነው። እንዴት ነው የምታደርጉት? እዚህ ጋር ያንዱ ዋጋ አሚን እዚህ ጋር በ እንደምታዩት ሴሊንግ ፕራይስ ስንት ነው የተሰጣችሁ? 50 ብር ነው የተሰጣችሁ ለፕሮዳክት ኤ። ለፕሮዳክት ቢ ደግሞ ስንት ነው የተሰጣችሁ? 70 ዩኒት ነው የተሰጣችሁ። ኢስቲሜትድ ሴልስ እዚህ ጋር ተቀምጦላችኋል። ኤሪያ 1 ላይ 6500 ነው። ሶ 6500 ሲባዛ በ50 ለምሳሌ ይሄንን ይሰጣችኋል ማለት ነው 325000። ፌብራሪ ላይ ስትሄዱ አሁንም ኤ በ50 ዩኒት ነው የሚሸጠው። ፌብራሪ ላይ ምን ያክል ሸጣለሁ ብሎ ኢስቲሜት አድርጓል? 6900 ዩኒት ሸጣለሁ ብሎ አስቀምጧል። 6900 ዩኒት ሲባዛ በ50 ይሄንን ይሰጣችኋል ማለት ነው። በዛ መልኩ ነው የምታስቀምጡት። 1 ሚሊዮን ቶታል አለው። ቢን ስታዩ እንግዲህ የመጀመሪያው ለምሳሌ 136500 ይላል። ይሄ 136500 ከየት መጣ ካላችሁ ወደ ኋላ ተመለሱና ቢ ላይ የአንዱን ዋጋ ሸጣለሁ ያለው በ70 ብር ነው። ኖርማሊ የአንዱ ዋጋ ሴሊንግ ፕራይስ ፐር ዩኒት ባንድ ዩኒት 70 ዩኒት በመጀመሪያው ሩብ ዓመት የመጀመሪያው ወር ላይ ከቢ ስንት ሽጧል? 1950 ሽጧል። ሶ ኤሪያ 1 ቢ ጃንዋሪ ላይ 1950 ዩኒት ነው የሸጠው። ሸጣል ብሎ ኖርማል ኢስቲሜት ያደርገው በጀት ስለሆነ ያወራን ያለ ነው። ኢስቲሜት የተደረገ ነው ኖርማል የተሸጠ ሳይሆን ሚሽጥ ይሸጣል ተብሎ ኢስቲሜት የተደረገ በጀት የተደረገ ፕላንድ የተደረገ ነው። ሶ 1950 ሲባዛ በ70 ስታደርጉት ይሄንን ይሰጣችኋል ማለት ነው 1136500 ዘ ሴም ሚስተር ፎር ዘ ሬስት። ለሌሎችም በተመሳሳይ ነው የምትሰሩት ማለት ነው። ወደ ኤሪያ 2 ስትሄዱም ኤሪያ 2 ላይ ተመሳሳይ ለኤ ያለው ዋጋ አለ፣ ቢ ያለው ዋጋ አለ። ወደዚህ ነው የምትመጡት። ኖርማሊ ኢስቲሜትድ ኤሪያ 2 ላይ 2500 ሲባዛ በ50 ስታደርጉት ለምሳሌ ይሄንን ይሰጣችኋል ማለት ነው። 2500 ሲባዛ በ50 125000 ይሰጣችኋል። ቀጥሎ በዛ መልኩ እንደዛ ትሰራላችሁ። ሰው መጨረሻ ላይ 2,028,500 ስትሜትድ የተደረገ ሴልስ በጀት ነው ማለት ነው። ከዚህ ሴልስ በጀት ተነስታችሁ ወደ ሁለተኛው ጥያቄ ትሄዳላችሁ። ምንድነው እሱ የሚለው ፕሮዳክሽን በጀት ምን ያክል ነው የሚመረተው ወደ ሚለው ነው የምትሄዱት። ኦብቪየስሊ ቢግኒንግ ኢንቨንተሪ ይኖረናል፣ ኢንዲንግ ኢንቨንተሪ ይኖረናል፣ ሴልስ አለን። ከዛ ተነስተን ነው ወደ እንትኑ ምን ሄደው ማለት ነው። ሶ ፕሮዳክት ኤ ላይ ነው ምን ሄደው። አሁን ፕሮዳክት ኤ ላይ ጃንዋሪ ስንት እንሸጣለን ብለን እቅድ ይዘናል። እዚህ ጋር እንደምታዩት ፕሮዳክት ኤ ጃንዋሪ ላይ ከፕሮዳክት ኤ 6500 ዩኒት ሸጣለሁ ብሏል፣ ኢስቲሜት አድርጓል። 6900 ዩኒት ፌብራሪ ላይ፣ 6600 ማርች ላይ ይሸጣለሁ ብሎ አስቀምጧል። 1950 ዩኒት ከቢ ላይ 1500 ፌብራሪ ላይ፣ 1500 ደግሞ እዚህ ማርች ላይ። ሶ
6500 እና 2500 9000 ይሆናል ማለት ነው። በሁለቱም ኤሪያ ላይ ይሄንን ፕሮዳክት ኤ በመጀመሪያው ወር ጃንዋሪ ወር ላይ 6500 ሲደመር 2500 9000 ዩኒት እሸጣለሁ ብሎ ኢስቲሜት አድርጓል። ወደ ሁለተኛው ስትሄዱ ፌብሩዋሪ ላይ 6900 ሲደመር 3000 አንድ ላይ ሴንቲሜትር 9900 ዩኒት እሸጣለሁ ብሎ ኢስቲሜት አድርጓል። ማርች ላይ 6900 ሲደመር 4500 ሴንቲሜትር አንድ ላይ so and here but and she ይመጣል በሱ ነው ምን ሰራው ማለት ነው። very good በዛ መልኩ ነው የምትሰሩት። ስለዚህ እንደምታዩት 9000 ዩኒት ሴልስ አለው። add ending inventory መጨረሻ ላይ እንዲኖረን እንፈልገው ኖርማሊ 20000 ዩኒት አለ እሱ obviously ተሰጣቸዋል። less beginning inventory 21000 ዩኒት 21000 ዩኒት beginning inventory ነው። total production ምን ያክል ነው እንድናመርት የሚጠበቅብን 8000 ዩኒት እንድናመርት ይጠበቃል ማለት ነው። ወደሚቀጥለው ስናይድ ፌብሩዋሪ ላይ 9900 ዩኒት add normally ending inventory 20000 ይኖራል ተብሏል። less beginning inventory 21800 ዩኒት አሁንም ማርች ላይ 11100 11500 ከየት መጣ ካላችሁ ወደዚህ ነው የምትመለሱት። 6600 ሲደመር 4500 ይሄን ይሰጣችኋል ማለት ነው። so 11100 ሲደመር 20000 ሲቀነስ 21000 10100 ይሆናል ማለት ነው። በዚህ መልኩ ይሄ ንግድ ፕሮዳክት ኤ ላይ የሚያመርተውን ምርት እንደዚህ ካልኩሌት ካደረጋችሁ በኋላ ፕሮዳክት ቢ ላይ ደግሞ ሴልስ ለምሳሌ የመጀመሪያው ሴልስ ፕሮዳክት ቢ ወዴት ነው የምትሄዱት? ወደዚህ ነው የምትመለሱት ማለት ነው። ፕሮዳክት ቢ እንደምታዩት እዚህ ጋር 1950 አለው እዚህ ጋር 500 አለው so ሲደመር 2450 ይሰጠናል ማለት ነው። ሲደመር 2450 አለ ኢንዲንግ ኢንቨንተሪው 10000 ነው የፕሮዳክት ቢ less beginning inventory ደግሞ 9000 አለ የፕሮዳክት ቢ total production 3450 ዩኒት በጃንዋሪ ወር ለማምረት በጀት ይዟል ማለት ነው። ወይ ደግሞ production በጀቱ 3450 ዩኒት ነው። the same is true for February and March ለማርች እና ለፌብሩዋሪ በዚሁ መልኩ በተመሳሳይ ተሰርቷላችሁ ማለት ነው። ይሄ ፕሮዳክሽን በጀት ተብሎ ዲተርማይን ይደረጋል። በጣም ጥሩ። ወደሚቀጥለው ስንሄድ ራው ማቴሪያልስ በጀት ነው የሚለው። ፕሮዳክት ኤ ራው ማቴሪያልስ የሚያስፈልገው ጥሬ እቃዎች አሉ ሳንድ ስቲል እና ኬሚካልስ። so units produced እዚህ ጋር ስንት ነው የምናመርተው ብላችሁ አስቀምጣችኋል ኢስቲሜት አድርጋችኋል 8000 ለማምረት ሳንድ ኢን ኪሎግራም 160000 ያስፈልጋል። 160000 ከየት መጣ ካላችሁ ኖርማሊ እዚህ ቦታ ላይ በአንዱ ኪሎግራም 1 ኪሎግራም ለማምረት ስንት ነው ያስፈልጋል ተባላችሁ ሌት ፕሮዳክት ኤ 1 ኪሎግራም ለማምረት 20000 ያስፈልጋል 20 ኪሎግራም ያስፈልጋል ተብላችኋል። ስለዚህ 20 ኪሎግራም ምንድነው የምታደርጉት? ሲምፕሊ ሲባዛ በ8000 8000 ዩኒት ነው የሚመረተው። አንዷን ዩኒት ለማምረት 20 ኪሎ ግራም ሳንድ ያስፈልጋል ከተባለ በ20000 ስታባዙት 160000 ይሆናል ማለት ነው። ሌሎችንም እንደዛው 80000 70000 ለምሳሌ ኬሚካል ኢን ኪሎ ግራም 80000 ለምን መጣ ካላችሁ 8000 ነው የሚያመርተው አንዱን ለማምረት ስንት ያስፈልጋል ተብላችኋል። እዚህ ጋር ወደ ኋላ መልስላችሁ ኬሚካልስ አንዱን ለማምረት 10 ሊትር ያስፈልጋል ኖርማሊ one unit of product A ለማምረት 10 ሊትር ኬሚካል ያስፈልጋል። ስለዚህ እዚህ ጋር ስንት ነው የምናመርተው? እንደምታዩት የተሰጠን ጊቭን ላይ 8000 ነው የምናመርተው። 8000 ሲባዛ በ10 80000 ይሆናል ማለት ነው። ለፌብሩዋሪ ለማርች እና ሌሎች ወሮችም በዛ መልኩ ነው የምትሰሩት ማለት ነው። so እዚህ ጋር እንግዲህ አጠቃላይ የሚያስፈልገው ለምሳሌ 160000 ኪሎ ግራም ሳንድ 80000 ኪሎ ግራም ስቲል እና ሶሪ እዚህ ጋር ሊትር ነች 80000 ሊትር ኬሚካል ነው የሚያስፈልገው። ይሄ በኪሎግራም እና በሊትር ኢን ዩኒትስ ነው የተቀመጠው። ወደ ብር ቀይራችሁ ማስቀመጥ ይጠበቅባችኋል። ለምሳሌ የመጀመሪያውን 160000 ኪሎግራም ስንት ብር ነው ከተባለ አንዷ ኪሎግራም እዚህ ጋር የተሰጣችሁ ላይ 0.5 ብር ነች ከተባለ 160000 ሲባዛ በ0.5 ስንት ይመጣል? 80000 ይመጣል ማለት ነው። እዚህ ጋር 80000 እንዴት መጣ ሳንዱ ከተባለ 80000 አንዷ ዩኒት አንድ ብር ናት ተብሏል። 3 አባዙት 80000 ይሆናል ማለት ነው። 400000 ተብሏል እዚህ ጋር 80000 ነው አንዷ ዩኒት 5 ብር ነው የምታወጣው ተብሏል። 3 80000 ሲባዛ በ5 400000 ኪሎ ግራም 400000 ብር ኬሚካል ያስፈልጋል ማለት ነው። የ80000 ብር ሳንድ የ80000 ብር ስቲል እና የ400000 ብር ኬሚካል ያስፈልጋል ፕሮዳክት ኤን ለማምረት መቼ? በጃንዋሪ ወር። በፌብሩዋሪ ወር ዘ ሴም ኮንሴፕት፣ ማርች ዘ ሴም ኮንሴፕት። ሶ አጠቃላይ 1,890,000 ብር ያስፈልገዋል ማለት ነው ፕሮዳክት ኤን አምርቶ ለመጨረስ።
ፕሮዳክት ቢን አምርቶ ለመጨረስ ተመሳሳይ መጀመሪያ ለምድረም ተሰሩት ሳንድ ኢን ኪሎግራም የሚመረተው 3450 ዩኒት ነው። በጀት የተዘው ሳንድ ኢን ኪሎግራም 51750 ከየት መጣ ወደ ኋላ ነው አሁን የምትመለሱት። ጊቭኑ ላይ እዚህ ጋር ቢን ለማምረት 15 ኪሎ ግራም ፐር ዩኒት ያስፈልጋል። ያንዱ ዋጋ 0.5 ነው። ሶ ወደ መልሶቻችን እንሄዳለን። 3450 ሲባዛ የሚያስፈልገው የኪሎ ግራም መጠን 1 ኪሎ ግራም እሱን ታርጋላችሁ 51750። ሶ ሳንድ ኢምብር እዚህ ጋር 51750 ሲባዛ ያንዱ ዋጋ ምንድን ስንት ነው ተብላችኋል? 0.5 25875 አድርጉታላችሁ ማለት ነው። 51750 258750 በዚህ መልኩ ትሰርታላችሁ። ቶታል ፎር ኤ ኤንድ ቢ ለኤ እና ቢ ደግሞ ቶታል ለማግኘት ምንድን ነው የምታደርጉት? ለምሳሌ ለኤ ለቢ የሚያስፈልገው 25875 ነው ተብሏል። ለኤ የሚያስፈልገው ደግሞ እዚህ ጋር 80000 ብር ነው ተብሏል። ተደምሩት 105875 ብር ይመጣል ማለት ነው። ስቲል በብር 51750 ሲደመር እዚህ ጋር ስንት አግኝታችኋል? 80000 ብር አጠቃላይ 131750። ለቢ 258750 ኬሚካል ያስፈልገዋል። ለኤ 400000 ብር የሚያወጣ ኬሚካል ያስፈልገዋል። ሲደመር 658750 ብር የሚያወጣ ኬሚካል ያስፈልገዋል። ኤ እና ቢን ፕሮዲውስ አድርገው ለመጨረስ ማለት ነው። አንድ የንግድ ድርጅት ስለሆነ ቢደመሩ ኖርማል ችግር የለውም በአንድ በጀት ስለሚወጣ ማለት ነው። ፌብራሪ ላይ ዘ ሴም ቲንግ፣ ማርች ላይ ዘ ሴም ቲንግ። ቶታሉን ለማግኘት አጠቃላይ ይሄ የንግድ ድርጅት ቶታል ለምሳሌ እዚህ ቢ እዚህ ቦታ ላይ አስቀምጠናል፣ ኦፍ ኮርስ ኤም እዚህ ቦታ ላይ አስቀምጠናል። ሁለቱን ስንደምር 2,918,625 ብር የሚያወጣ በጀት ለምን ያስፈልገዋል? ይሄ ንግድ ድርጅት ለራው ማቴሪያልስ ያስፈልገዋል ወይ ደግሞ ለጥሬ ዕቃ ያስፈልገዋል? ውድና የተከበራችሁ ቤተሰቦች ፕሪፔር ኦፕሬሽናል በጀት የሚለው ፕሮጀክት በዚህ መልኩ አዘጋጀውላችሁ። ዲቴል የሆነውን ኖት ዲቴል የሆኑ በርካታ ኤግዛምፕሎችን ኤክሰርሳይሶችን የተሰራበት መጽሐፍ ነው ያለኝ። ኖርማሊ ኮምፒተንሲ የሚል ስያሜ ነው ያላቸው ሁሉ መጽሐፍቶች። ከጀርባ አህመድ መልክ የሚል ፎቶግራፊ ያለበት መጽሐፍ ነው። ስልክ ቁጥሮች እዛ ቦታ ላይ አሉ። ሀሳብና ሂሳብ የሚሉ የዩቲዩብ ቻናል ሎጎዎች አሉት። መጽሐፍቶቹን ገዝታችሁ መጠቀም ይጠበቅባችኋል። ዝርዝር የሆኑ ዲቴይልነቶችን ለማግኘት በቀጣይ በሌላ ቪዲዮ እስከምንገናኝ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጋችሁ የደውል ምልክቱን ብትጫኑ በየዕለቱ የተሰሩ ፖስት የሚደረጉ የቱቶሪያል ቪዲዮዎች በሰከንድ ልዩነት የሚደርሷችሁ ነው የሚሆነው። ቪዲዮዎችን ላይክ፣ ሼር እና ኮመንት ስለምታደርጉ በጣም በጣም አመሰግናለሁ።